ሰላም ጤና ይስጥልኝ ውድ የታርቴክ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? በዛሬው ዕለት ይዤላችሁ የቀረብኩት ሁለት ጠቃሚ ዌብሳይቶች ናቸው። እነዚህ ዌብሳይቶች ላይ የምንጠቀማቸው ነገሮች አንድ በአንድ አሳያችኋለሁ። ቀጥታ ወደ ፕሮግራሙ ነው የሄድኩት። የመጀመሪያው ዌብሳይት እዚህ ዴስክቶፕ ላይ ፊት ለፊት እንደምታዩት timeanddate.com ይባላል። ይህ ዌብሳይት ላይ የተለያዩ አይነት ጥቅሞች እናገኛለን። ለምሳሌ እዚህ ከላይ እንደምታዩት ወርልድ ክላክ የዓለም አቀፍ ሰዓቶችን ላይክ የት ሀገር ስንት ሰዓት እንደሆነ ማወቅ ከፈለግን እዚህ ጋር ገብተን ማየት እንችላለን። ታይም ዞኖች እዚህ ጋር እንደምታዩት የተለያየ አይነት በዓለም ዙሪያ ላይ ያሉ ታይም ዞኖችን ከነማፓቸው ማየት እንችላለን ማለት ነው። ካላንደር ደግሞ እዚህ ጋር ማየት እንችላለን። እዚህ ጋር ደግሞ ዌዘር አለ በዓለም ዙሪያ ማለት ነው። የፈለግነው ሀገር ላይ ምን የአየሩ ጸባይ ምን አይነት እንደሆነ ማወቅ ከፈለግን ለምሳሌ ትራቭል ልናደርግ ከሆነ ቀደም ብለን ማወቅ እንችላለን ማለት ነው። እዚህ ዌብሳይት ላይ ገብተን የአየሩን ፎርካስት እዚህ ገብተን ማየት እንችላለን ማለት ነው። ሰን ኤንድ ሙን መሆኑን አለ አይደለ ማወቅም እንችላለን እዚህ ጋር ገብተን። ታይመርስ ስታፕዋች አለው። ስታፕዋች ለመጠቀም ከፈለግን ስታፕዋች መጠቀም እንችላለን ማለት ነው። ከፈለግን ደግሞ እዚህ ጋር ደግሞ ካልኩሌተር አለው። ካልኩሌተር መጠቀም ከፈለግን እዚህ ውስጥ ገብተን ካልኩሌት ማድረግ እንችላለን ማለት ነው። ምን ማለት ነው ካልኩሌተር? ያው ከዴት ላይክ ቀኑን ካልኩሌት ለማድረግ ማለት ነው እንጂ ላይክ የሂሳብ ካልኩሌተር ለማለት አይደለም። አፕ ደግሞ ምን አይነት አፖቹን አይኦኤስ ላይ አንድሮይድ ላይ ምናምን መጠቀም እንችላለን ማለት ነው። ይህንን ታይክ ታይም ኤንድ ዴት ዌብሳይቱን ስልካችን ላይ መጠቀም እንችላለን ማለት ነው። ፍሪ ፋን እዚህ ጋር ደግሞ ለምሳሌ ለዌብሳይታችን ፍሪ ታይመር አለው ማለት ነው። መጠቀም ከፈለግን ታይመር ዌብሳይታችን ላይ እዚህ ጋር በመግባት ለዌብሳይታችን ፍሪ ታይመር መጠቀም እንችላለን ማለት ነው። ከፍሪ ካውንት ዳውን አላቸው እና የተለያየ ጥቅማ ጥቅሞች እዚህ ዌብሳይት ላይ ማግኘት እንችላለን ማለት ነው። ለምሳሌ አሁን ከረንት ታይም እኔ ያለሁበት አሁን እዚህ ያለሁበት 11:17 ነው። ትክክል ነው የሚለውን እዚህ ከታች ጋር ማመሳከር ይቻላል ማለት ነው። ትክክል ነው ማለት ነው። ከፈለግን አሁን እዚህ ጋር ወርልድ ለምሳሌ ወርልድ ክሎክ ላይ ሄጄ ባይ የት ስንት ሰዓት እንደሆነ ማወቅ እንችላለሁ ማለት ነው። እንደዚህ እንደምታዩት አሁን አትላንታ ላይ 11:18 ነው። ኦፍኮርስ እኔ ያለሁት አትላንታ ነው። 11:18 ትክክል ነው ማለት ነው። ኒውዮርክ፣ ለንደን የተለያየ ከፈለጋችሁ ደግሞ ማስገባት ይችላል። አሁን እዚህ ጋር እኔ አዲስ አበባ ስንት ሰዓት ነው ብዬ ለማወቅ ፈልግ አዲስ አበባ ኢትዮጵያ 6:18 ፒኤም ነው ይለኛል ማለት ነው። ኦኬ እንግዲህ መሽ ላይክ እየመሸ ነው አሁን ነው በአሁኑ ሰዓት። ይሄ ከነ ማፑ ነው እዚህ ጋር እንደምታዩት ማፑ ላይ እያሳየኝ ማለት ነው። ያው ኤሌቬሽን እዚህ ጋር እንደምታዩት ማለት ነው። ብዙ ኢንፎርሜሽን ነው እንግዲህ የሚያወጣላችሁ ላይክ ካንትሪ ኢትዮጵያ ለምሳሌ አልቲቲዩድን እዚህ ጋር ያሳያል። ኤሌቬሽኑን፣ ከረንሲ ብር፣ ላንጌጅ አምሃሪክ፣ ሩሚፋት ትግርኛ እያለ እንትን ይላል። ካንትሪ ኮዱ 251 ነው። የተለያየ ኢንፎርሜሽን እንግዲህ ላይክ ገብታችሁ የተለያየ ኢንፎርሜሽን አሁን ለምሳሌ ፎርካስት
ዌዘር ፎርካስቱን ሁሉ ያሳያል ማለት ነው። ለምሳሌ ፍራይዴ በ22 እንደዚህ ይሄን ይመስላል 67 በፋራናይት ማለት 67 56 እንግዲህ ስለ ላይክ አሁን ያለ ነው የአዲስ አበባ ኢትዮጵያ ብለን ያስገባ ነው ላይ ማለት ነው። ይህን ሁሉ ኢንፎርሜሽን ይሰጣቸዋል ማለት ነው። ዌዘርን በተመለከተ ገብታችሁ ቼክ ስታደርጉ ማለት ነው። ካለንደር ለምሳሌ ደግሞ ገብተን ብናይ ካለንደር ይሄ አሁን ለምሳሌ ላይክ ዌስተርን ላይክ ለምዕራባውያን እንትን ላይክ ካለንደር ነው ይሄ ማለት ነው። በዓል ኒውስ ዴይ ለምሳሌ በአንድ ነው። በ17 ደግሞ ማርቲን ሉተር ኪንግ ዴይ ነው። ቫለንታይንስ ላይክ ፌብሩዋሪ 14 ነው እያለ ይሄዳል። እናንተ ደግሞ ለምሳሌ የፈለጋችሁት አሁንም ለምሳሌ የኢትዮጵያን ባስገባ ማለት ነው። የኢትዮጵያን ካለንደር ለማወቅ ብፈልግ ይህን ይመስላል ማለት ነው። የ2022 የኢትዮጵያ ካለንደር እዚህ ጋር እንደምታዩት ማለት ነው። ምንድነው በዓላቶቹን እዚህ ጋር አውጥቶ ያሳየናል ማለት ነው። ኢትዮጵያን ክሪስማስ ዴይ በጃንዋሪ 7 ላይ ነበረ። ኢፊፋኒ ወይም ጥምቀት ማለት ነው በ19 ጃንዋሪ። አድዋ ቪክትሪ ዴይ ደግሞ በ2 እንደዚህ እንደዚህ እያለ እንደዚህ ላይክ ዝርዝሩን ይሰጠናል ማለት ነው። በነገራችን ላይ ፕሪንት ማድረግ እንችላለን። ይህንን ፕሪንት አድርገን መጠቀም እንችላለን። ወይም ደግሞ አልፈልግም ካለን ደግሞ ኤኒ ታይም ይሄ ዌብሳይት ያው ነጻ ስለሆነ በፈለግን ሰዓት እዚህ ዌብሳይት ውስጥ እየገባን ቼክ እናደርጋለን ማለት ነው። እና ይሄ ዌብሳይት እንግዲህ እንደዚህ እንደዚህ አይነት ነገሮችን ታይም ዞን፣ ለምሳሌ ታይም ዞን ላይ ሚቲንግ ሊኖራችሁ ይችላል። ታይም ዞኑን ሴትአፕ ማድረግ ትችላላችሁ ማለት ነው። የት ሀገር ስንት ሰዓት እንደሆነ በዚህ ዌብሳይት ላይ ቼክ አድርገን ላይክ ሚቲንግ ታይማችንን ሴት አፕ ለማድረግም ይጠቅመናል ማለት ነው። ይህ ሁሉ አፕሊኬሽን ኤኒዌይስ ጉግል ላይ ቼክ ማድረግ ይቻላል። ግን ነገር ግን ይህ አፕሊኬሽን ዳሁን ቅድም እንዳሳየኋችሁ ላይክ ቅድም እንዳየ ነው ኢትዮጵያ ላይ ስንገባ ታይም ቼክ ለማድረግ ብዙ ኢንፎርሜሽን ጎን ለጎን ያሳየናል። ቅድም እንዳየ ነው እና በዛውም ብዙ ነገሮችን እያወቅን እንሄዳለን ማለት ነው። እና ከዛም አንጻርና ዌል ኦርጋናይዝድ የሆነ ላጠቃቀም ቀላል ስለሆነ ብዬ ነው ዛሬ ይህንን ዌብሳይት ይዤላችሁ የቀረብኩት። ወደሚቀጥለው ዌብሳይት እንሄድ እስኪ። የሚቀጥለው ዌብሳይት whiteboard.com ይባላል። ይሄ ዌብሳይት ምንድን ነው የሚያገለግልን? በነገራችን ላይ የቅድሙም ዌብሳይት ይሄኛውም ዌብሳይት ሳይን አፕ ማድረግ አይጠበቅብንም። ያው ሳይን አፕ ቢደም እዚህ ጋር ላይክ ኤክስትራ ለሆኑ እንትን ካልሆነ በስተቀር ላይክ ቤዚክ አገልግሎት ቅድማው እንደተጠቀም ነው ያህል ከበቂ በላይ ነው። ምንም ሳይን አፕ ማድረግ አይጠበቅብንም። ይሄኛውም አሁን ምን ማድረግ እንደምንችል ካሳያችሁ በኋላ ከዛ በላይ ብዙ የምትፈልጉት ነገር ይኖራል ብዬ አላስብም። ነገር ግን ካስፈልጋችሁ ሳይን አፕ ማድረግ ይቻላል ማለት ነው። እንዲሁም ባይ ዘ ዌይ የሁለቱንም ሊንኮች ከታች ዲስክሪፕሽን ባክስ ላይ አስቀምጥላችኋለሁ። እዛ ገብታችሁ ቼክ ማድረግ ትችላላችሁ ማለት ነው። ዋይትቦርድ ምንድነው የሚያገለግልን? ላይክ ሲምፕል የሆኑ ስዕሎችን ላይክ ስለን ለምሳሌ ለሰዎች ኤክስፕሌን ማድረግ ፈልገን ሊሆን ይችላል ወይም ደግሞ ላይክ እንደ ፕሬዘንቴሽን ወይም ደግሞ ላይክ ወይም ያጠናነውን ነገር ላይክ ፕራክቲስ ለማድረግ ሊሆን ይችላል የምንጠቀምበት ሲምፕል የሆነ የድሮይንግ ቦርድ ነው። ቤዚክሊ ምንድነው እዚህ ጋር እንደምታየው ከታች ላይክ ስራ ሳለው ላይክ ላይ መስሪያ ያለው ቴክስት መጻፊያ ላይክ ኢሬዘር አለው ላጲስ ማለት ነው። ላይክ
undo maragallo, because that takes to demo a color maragallo like lamatakam click yaragin, lamsali sail masrat befellig, if a look with the sail masrachila lamatan, masafam lunichla lamsali like. Yeah, it is in the mass of the shallow. Text mask back of a lagacher of text if a lagacher and mask about slalach. Text color magayer cafalagachu, text color kairachu canagana. Dazan zayaragachu, masrat slalachu, anything a casarachu voila. No, temarak slalachu. Share mark ትችላላችሁ ማለት ነው እዚ ገብታችሁ ሼር ማርክ ትችላላችሁ ወደ ፈለግነው ቦታ ሼር ማርክ ትችላላችሁ ወደ Facebook like ሊሆን ይችላል like text ለታረጉ ፈልጋችሁ ሊሆን ይችላል ሼር ብላችሁ ወደ ፈለጋችሁበት ሼር ማርክ ትችላላችሁ ማለት ነው እና ይሄን ይመስላል ለዛሬ ይዤላችሁ የቀረብኩት program program ila astate kallachu etach comment box la eskemtulling like share and subscribe maragna atrasu bemiketlo program eskemnegenay cheren sebet ciao